ጥፍርሽ እንዴት ነህ ግን ውበት ላይ? ወይ በት በቃል ማን ይሆን ለምሳሌ ዛሬ አስቤበት ነው ልጅ ኦታ ቆርጬ አንተ እንደገምከው ምን አይ ኖትሳለረቆ አሁን ነው እሱ እቺ ምን ኦ እንዴት በቃ በዘመኑ እኮ ይወቆ አንተ የአውራ ፋኖች ምን ያለ ስፔሻል እንደሆናችሁ ማለት ነው እኚህ እንዳለ በአውራ ፋን ተሰርቶ የተላኩልናችሁ እንዴ የኛ ሚያይን ተጻጦ ያለው ሰው ነው ያው ብዙ ሳይገቡ ገና አብዛኛው ሳይገቡል የገባው ሰው ይጻፉ ያ ጂኦግራፊ ላይ ጎበዝ ነው እስቲ የገባው ሰው ጻፉት እቺኛው ማለት ይሄ የገባው ሰው እንሻለማታለን ይሄ ለገባው እና እንደዚህ ፏፈሻ እግዚአብሔር ስፔሻል እንደዚህ ግብር ማለት ያለው ስማ አይ ኮች ኮች ይሄ ነገር ከነሳኝ ነው እንዴ ዚናዬ ቴንክ ዩ ዚና ነው ስሙ አዎ ኢንስታግራም እንት ላይ እዚች እጁ ማረም ኤዲቲንግ ሸር እዚች ሰራ ብዙ ጊዜ አንዶም ከዚህ ወደዚህ እንዲገባ እንዲገባ ማረም እና አላረም ከዛ በዛ እሱ ያለው ቦታ ከተዋል ነው እዛ ሲት አትጨማለቁ ግን ዊ ፊል ስፔሻል ዛሬ በባህል ልብስ ደምቀንና አምረንና አክቹአሊ ለኛ ማርኩት ዝማይነክስ ሚል ዘፈን እንዳለ ታቃል ዝማይነክስ ማይ ባይ ዘ ዌይ በጣም ብዙዎቻችሁ የላካችሁልን ሊንክ አለ ኢንስታግራም ላይ ቅድሚያ ሰላም እንበላችሁ ሰላም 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 ውድ የአውራ ፋሚሊዎች ዝናቡ እንዴት አርጓችኋል ሃው ኢዚ ዩ ዘንድሮ ክረምት ሆነ ሙሉ አመት ባ መታቁት ነገር አለ የተነገራችሁኛ ያልሰማ ነው እንጃ ስለ ክረምቱ የማን ዝናብ ጊዜ ቀይሮክ ይሆናል አንተ እንደዚህ ፋሬ ልኮ ሰኔ ላይ እየጠበቁኝ ነው ከዛ ሰኔ ላሽሊ ይሄኛው ነው ማለት ስማ ሰዋዞ አዋዋዋው ለከንሽ ኤርሚያስ ሞላ ያ ሙሉ ሞላና የዘሩባቤል ሞላ ወንድም ይሆን ነነ ወይስ ማወቅ እኮ ትችላለ አሁን ያ ሙሉ እኔ ተች ካለው አውቃለሁ አንቺ ቆይ በቃ እንትን ሆነሻለሁ በጆሮ ብቻ እንትን ቢልኝ ምን አይደንቲፋይ የሙዚቃ ምን ታረጋለህ አዳኝ ነው ወጥ መሰጠት ያስፈልጋል እዚ ኦኬ እሺ ወይ ተፈስተሽ ሮብ እጁ እንደዚህ ቢሆን ጀሪካን ይዘሽ አትሰለፊም ለቤዝ ተቀልዳለህ እዩ ግን አንድ ከመጀመሩ በፊት አንድ ጥያቄ ፕሪ ፕሮዳክሽን ጥያቄ ልጠይቅሽ እንት ለምንድን ነው ጋ እንትን የፓርኪንግ ሎት ለቪዲዮ በጣም የሚመረጥ ብዙ ጊዜ ሰራለሁ አዎ ፓርኪንግ ሎት ውስጥ የሆነ የተለየ የሆነ ለምን እንደሆነ አላውቅም የሆነ ስትሪት 5 ወይ የሆነ ሰስፔንስ ፊልሞች ላይ ምናምን ነገር ሞር ሲኒማቲክ አድርገው ስለሰሩት መሰለኝ ድሮ ኦኬ በዛ አንተ እንትን በተለይ የፓርኪንግ እንትን አክሽን ፊልም ላይ እኮ አብዛኛው እሱማ ይኖራል የሆነ ሳል ላይ መውረዳቸው አይቀርም አዎ ሰራ አራተኛ ጊዜ ደር Everybody.
እንትን ነው ከዚህ በላይ ምንም ኳሊቲ ሊጨምር አይችልም ሙዚቃ በቪዲዮ ወተለ በሙዚቃው በደምብ ሲታደገር ኢቨን ዘማው ራሱ በጣም ነው ደስ የሚለው ከዚህ በላይ ልጠይቅ አይችልም አዎ ወውነት ጽድት አድርጎ ነው የሰሩት እንዲህ ሰተለጥ ብለን እንደምትማር አሰማሪ ላይ ይቼ ማላቁ ትራይሴፕስ ጥሩ እኮ ነው መለ አሰብኩ ይህ ራንደም ኩርኩም ቢመጣ የዚህ ሀገር ፕሮዳክሽን ነው እንተኑም ሊሪክሱም ትንሽ ለመንፈሳዊነት የቀረበ ስለሆነ እንተና ትችላለ ነው አዎ ጠንክር በርታ አዎ ሱስ ግን ሰማ ይሄ ነው ማጥፋት ነበር አይደል ኒያላ እንዴ ደሞ አንተ ነዳጅ ማደያ ጠገብ ምን ሆነ ነው ምን ነው ማጥፋት ይል ኒያላ ሚለውን ኒያላ ነው እንዴ አዎ አጣ እኛ ገር ነው ግን እንዴ ነገር እስከው ምን ነው ታዲያ ዲዝል ነው ከነኛ ያየችስ እንዴ ወለት ማርያም ከሽሮስ ነው ዲጂ እንዴ ተጣፋለች እቺ ሰማያዊዋ እንዴ ማርያም በሌተር 61 ብር ይያለ ነው ያነሰው ግራ ያ ፕሮዳክሽን አዳዲስ ስትጨነቅ በጣም እኔ ፎነስ አሁን ፓርኪንግ እንትኑም እኛ ጋር አልመሰለኝም ነበር እኔ እሱ ነው ሸወ እሱ እኮ አይፈረድብሽም እኮ ጥቂት ስለሆነ እንደዚህ አይነት ስፋት ያለ ዳዊት ስም ነው እንዴ አብ ያሰው ግን ሽሜ ቢሆን ይቀልዶ ቀልዶ ማርያም አራሱ ተከለየ ዛሬ አሽ አላሽ አሶ ቀኑ ሙሉ ዝግደው አው ማታ ነው ምናምን ኢየሱስ ደው ልጁ ደስ አይልም የቀደሙን እንተን ምንድነው ያለው? አ? ያው ተደርሳለ ነው። ኦኬ። አዩ ዮና ስፒሪቹዋል እንትም ይመስላል። ይመስላል አ ለከ። ኳየር ነገር። አ ሲጀመር እንተኑም ሊሆን ይችላል። ማነች? አብረው ተምራለች። ማን? ከብሪሽ ጋር እንደውም ይወጣት። እኔ ደግሞ እንደ እንደምትመቼ ማለት። ማነች የተማረች ውስጥ የታለች? የትም አልደረሳችሁ ማለት ነው። ከሊፍለ እንደውለ አሰብከው ተመረቃ ምናምን አምስት አል ግን ለደም ነበርች። አይ ልጅ አለሽ እንዴ እንዴ ነው ያታ ያታ ልጅ። እጂ እጂ አንተ ግን ጎጂ እጂ እጂ ያው ጀለስ ግን ለሚያ እንዴ ቢያንስል ቢቢ ልዘፈን ለኔ ካምናናት እንዴ ምን ይብራኒ ባለ ያው ባለ ያው የሌሎቹ ዲ አራስ ምን ያይሳካል አይ በጣም ስለውዳ ኢነርጂ ፈልካል ገባ አይደል አስለውነች ብራዘር ገባ ሰላም አይ ከእጅ ድረሳል በረጋ ብለም ነው የበደው ነው አ ባይ ዘ ዌይ እስ የሴቷ ድምጽ በጣም ነው የወደድኩት ያ ልክ ነው አ በጣም የተለየ ኳሊቲ ነው ስራው
Hilme no. ሊያ ከበደሩን ጉዳይ ነው ተነገረ። ሮክ ነው። አንቺ? ዲያሎግ ነው። ባዲያ ቅድም ስጠይቅ ለምን ይሻረከኝ? ቆንጆ አይ በእውነት ሳይ ሚጋባቸዋል በእውነት ሙዚቃው ደስ ይላል በጣም ያበደ ስራ ማለት ነው ግን አሁን ይሄ ግሩፕ ይወለ ሌላ እንደዚሁ ሙዚቃ መስራት አለ አሁን ይሄ ገባ ፍቅር ነው የምትለው የፍቅር ካለው ሙዚቃ አለ ባይ ዘ ወይ ግን ፕሪፈር እንደማድረግ ታውቃለህ አዋ እኔ ፍቅር ሙዚቃ ነው የምወደው አይ ኮመብት ነው እኔ አሁን በጣም ብዙ ዘፈን ለምሳሌ ኢትዮጵያ ሲል ሪም ዳድርጎብኝ ያቃል እሱ ማለት አይ አንተ አይ ሙዚቃውን ራሱ ነው የሰራው ራሱ ነው ኤርሚያስ ሞላ ሜሎዲ ኤርሚያስ ሞላ ያምሉ ሞላ ማንተ ሚክሲንግ ጌም እኮ ማስተሪንግ ስለዚህ ብራዘሩ አይሆንም ይችላል ሞላ አይ በጣም እኮ ኢቨን እንትናም እኮ ወንድሙ ነው እና ሙዚቀኛ ነው ኦብቪስሊ ለማንኛውም ላይክ ሼር ኮመንት ሰብስክራይብ እና ቴንክ ዩ ለዚናዬ ዚና በጣም እናመሰግናለን ይልመድብሽ እንደዚህ ሌላም ጊዜ ሱሪም ካለ ታንታን ታፍቷል በቃ አይ ዝም ብዬ አይደለም አይ እሷን ነው ዝም ብዬ እኮ ለምን ትላታለህ